የአማራ ብልጽግና ፓርቲ መካከለኛና ከፍተኛ አመራሮች በባህር ዳር የመከሩ ይገኛሉ። በመድረኩ ምን ጉዳዮች ተነሱ? መረጃዎችን ይዘናል። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ዙሪያ በፋኖና በመከላከያ ሰራዊት መካከል በተደረገ ውጊያ በትንሹ 5 ሰዎች ህይወት ማለፉንና በውጊያውም ሸኔ የተባለው ታጣቂ ቡድን መሳተፉ ተሰምቷል። በቆይታችን ታደምጡታላችሁ። ብልጽግና ፓርቲ የህዝብ ተወካዮችን ከምክር ቤት በኃይል ማገዱ እንዲያቆም ተጠይቋል። የመረጃችን አካል ነው። ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አላችሁ? ኢትዮ ኢምፓክት ነው። ያነሳናቸውና ሌሎችን ጉዳዮች ይዘናል። አብራችሁን ቆዩ። የአማራ ህዝብ ጥያቄዎች ላይ ትኩረት ያደረገ ጉባኤ በባህር ዳር እየተካሄደ ነው። በትግራይ ክልል ውስጥ የተቀሰቀሰውን ጦርነት ተከትሎ እንዲሁም ከጦርነቱ ማብቃት በኋላ ባለፉት ወራት የተለያዩ ችግሮች የተከሰቱበት የአማራ ክልልን እየመራ የሚገኘው የክልሉ ብልጽግና ፓርቲ የህዝቡን ጥያቄዎች ምላሽ እንዲያገኙ እየሰራ መሆኑን ገልጿል። በተለይም ባለፉት ወራት የተለያዩ የተቃውሞ እንቅስቃሴዎች ውጥረት፣ ግጭቶችና የከፍተኛ አመራር ግድያ ያጋጠመው የሀገሪቱ ገዢ ፓርቲ አንድ ክንፍ የሆነው የአማራ ብልጽግና የከፍተኛና የመካከለኛ አመራሮች ጉባኤውን በክልሉ ዋና ከተማ ባህር ዳር ውስጥ ጀምሯል። በጉባኤው መክፈቻ ላይ ንግግር ያደረጉት የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ እንደተናገሩት በክልሉ ያጋጠሙት ቀውሶች ካስገኙት ጥቅም ይልቅ ችግሮችን የፈጠሩ መሆናቸውን ጠቅሰው ህዝቡ እነዚህን ሁኔታዎች መመርመር አለበት ብለዋል። ባለፉት ወራት ከክልሉ የጸጥታ ኃይሎች ውጭ ያሉ ታጣቂዎችን በተመለከተ የክልሉ ልዩ ኃይልን መልሶ ለማዋቀር በፌዴራል መንግስቱ ከወጣው እቅድ ጋርና የገዢው ፓርቲ ከፍተኛ አመራር ከሆኑት አቶ ግርማይ ሽጥላ ግድያ ጋር በተያያዘ የሰው ህይወት የጠፋባቸው ቀውሶች ማጋጠማቸው ይታወሳል። የክልሉ ገዢ ፓርቲ ብልጽግና የአማራ ክልል ህዝብ ጥያቄዎች እንዲመለሱና ጥቅሞቹ ለማስከበር በሚጥርበት ወቅት ርዕሰ መስተዳደሩ ባለቤታቸው ያልታወቁ ያሏቸው አድማና መጾች አመራሩ ለጥያቄዎቹ አስፈላጊውን ግብና ስልት አስቀምጦ እንዳይሰራ አድርጎታል ብለዋል። የገጠመን ችግር ውስብስብ ነው ያሉት ዶክተር ይልቃል ይህም በፓርቲውና በመንግስት መፍትሄ ከሚያስፈልገው ወቅት ላይ ደርሰናል በማለት አመራሮቹ ከሐሙስ ግንቦት 10 ቀን 2015 ዓ.ም ጀምሮ ለተከታታይ ቀናት በሚያካሂዱት ጉባኤ ላይ ትኩረት ያደርጋሉ ብለዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በአሁኑ ወቅት የአማራ ክልል ህዝብ ጥያቄዎች ምን እንደሆኑ እንደገና መፈተሽ እንደሚያስፈልግ አመልክተው በክልሉ ያደሩ የነበሩና ትግል እየተካሄደባቸው ያሉ ጥያቄዎች አሉ ብለዋል። ዶክተር ይልቃል የአማራ ክልል ህዝብ አሁን ምላሽ የሚፈልግባቸውን ጥያቄዎች በማለት የማንነትና የወሰን የህገ መንግስት ማሻሻያ፣ የተዛባ ትርክትና የብሔሩ ተወላጆች በየትኛውም የሀገሪቱ ክፍል መብታቸው ተጠብቆ የመኖር መብት ሲሉ ዘርዝረዋቸዋል። ለዚህም ፓርቲው ተገቢውን ግብና ስልት አስቀምጦ ባለመስራቱ በህዝቡ ዘንድ ቅሬታን ፈጥሯል ያሉት ርዕሰ መስተዳድሩ ገዢው ፓርቲ የህዝቡን ጥያቄ በመመለስ ሂደት ላይ እንደሚገኝ ጠቅሰው አሁንም ጥያቄዎቹን መርምሮ ወጥ አቋም በመያዝ ትክክለኛ የትግል ስልት ቀይሶ ምላሽ እንዲያገኙ ማድረግ ከፓርቲው አመራር የሚጠበቅ መሆኑን አመልክተዋል። ርዕሰ መስተዳድሩ ጨምረውም እነዚህ የአማራ ህዝብ ጥያቄዎች በተናጠል በክልሉ ህዝብና አመራር ጥረት ብቻ የሚመለሱ አለመሆናቸውን አንስተው የመላው የኢትዮጵያ ህዝብ ተሳትፎን የሚጠይቁ መሆናቸውን ተናግረዋል። የአማራ ክልል በተለይም በስተ ሰሜን ከሚዋሰነው ከትግራይ ክልል ጋር ለዘመናት የቆየ የማንነትና የይዞታ ይገባኛል ጥያቄዎች ያሉበት ሲሆን እስካሁንም እልባት አላገኘም። እንዲሁም ባለፉት ዓመታት ከክልሉ ውጭ የሚኖሩ የብሔሩ አባላት በተለያዩ ጊዜያት በሚፈጸምባቸው ጥቃቶች የተነሳ ጉዳት የደረሰባቸው ከመሆኑ ባሻገር በአስር ሺዎች የሚቆጠሩ ተፈናቅለው ወደ አማራ ክልል ተመልሰው በችግር ላይ መሆናቸው ተዘግቧል። የኢትዮጵያ ገዢ ፓርቲ የሆነው ብልጽግና አንድ አካል የሆነው የአማራ ክልል ብልጽግና ፓርቲ ቅርንጫፍ ከሁለት ሚሊዮን በላይ የሚሆኑ አባላት ያሉት ሲሆን አሁን በአጠቃላይ የክልሉና የሀገሪቱ ወቅታዊ ሁኔታ ላይ የሚመክሩት የፓርቲው መካከለኛና ከፍተኛ አመራሮች መሆናቸው ተነግሯል። ፈተናዎችን ወደ ድል በመቀየር ህዝባችንን እናሻግራለን በሚል መሪ ቃል እየተካሄደ ያለው የአማራ ብልጽግና ፓርቲ የከፍተኛና መካከለኛ አመራሮች ከሳምንታት በፊት የፓርቲው ስራ አስፈጻሚና የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ በታጣቂዎች መገደላቸው ይታወሳል። የከፍተኛ ባለስልጣኑ ግድያ በክልሉ ውስጥ ተጨማሪ ቀውስን ያስከተለ ሲሆን በአመራሮቹ ጉባኤ ላይ ንግግር ያደረጉት ርዕሰ መስተዳደሩ ግድያውን አንስተው ጥቃቱን አውግዘዋል። ዶክተር ይልቃል ከፋለ በአማራ ክልል ውስጥ አመራርን መግደል መደጋገሙን አመልክተው ክልሉን መሪ በማሳጣትና የህዝቡን ሰላም በመናድ የሚመጣ ውጤት አይኖርም በማለት አመራርን በመግደል የአማራን ክልል ችግር መፍታት አይቻልም ሲሉ ተናግረዋል። ብልጽግና ፓርቲ የህዝብ ተወካዮችን ከምክር ቤት በኃይል ማገዱ እንዲያቆም ተጠየቀ። ገዢው ብልጽግና ፓርቲ በህዝብ ተመርጠው በደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት የገቡ የቁጫ ህዝብ ዲሞክራሲያዊ ፓርቲ አባላትን ከምክር ቤቱ በኃይል ማገዱ እንዲያቆም ፓርቲው ጠይቋል። የቁጫ ህዝብ ዲሞክራሲያዊ ፓርቲ የአደረጃጀት ዘርፍ ኃላፊ ባንዲራ በላቸው ገዢው ፓርቲ በዲሞክራሲያዊ መንገድ ተመርጠው የቁጫን ህዝብ በክልሉ ምክር ቤት የወከሉ አባላትን ከህግ አግባብ ውጪ በሆነ መንገድ መታገዳቸውን የሚገልጽ ደብዳቤ ጽፎባቸዋል ሲሉ ለአዲስ ማለዳ ገልጸዋል። ይህንን ጉዳይ በዋናነት
ነት ያስፈጸሙ ያሉት የክልሉ ምክር ቤት ተጠሪና የብልጽግና ፓርቲ የደቡብ ክልል ቅርንጫፍ ጽፈት ቤት ኃላፊ ሆኑት ጥላሁን ከበደ ናቸው የሚሉት ባንዲራ ሰውየው የጋሞ ዞን አስተዳዳሪ በነበሩበት ወቅትም የቁጫ ህዝብ እንዲጠፋ ሲሰሩ ይኖሩ ናቸው ብለዋል። ስለሆነም ምክር ቤቱን በአንድ ፓርቲ ቁጥጥር ስር ለማድረግ እየተሰራ እንደሚገኝ በመግለጽ የታገዱት አባላት ምክር ቤቱ ታይቶ ውሳኔ ሳይሰጥበት ከህግ አግባብ ውጪ በአፈጉባኤው መታገዳቸውን የሚገልጽ ደብዳቤ እንደተጻፈባቸውም ገልጸዋል። የምክር ቤቱ አባላት ከምክር ቤቱ የሚታገዱት ከባድ ወንጀል ሰርተው ያለመከሰስ መብታቸው ሲነሳ ወይም የስራ ዘመናቸው ሲያበቃ ብቻ ነው ያሉት ኃላፊው ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት ታግደዋል የተባሉት 3 የቁጫ ህዝብ ተወካዮች በዚህ አግባብ አለመታገዳቸውን ተናግረዋል። የክልሉ ምክር ቤት ግንቦት 1 ቀን 2015 ዓ.ም በጻፈው ደብዳቤ የቁጫ ህዝብ ዲሞክራሲያዊ ፓርቲን በመወከል የምክር ቤቱ አባል የነበሩት ዶክተር ጌዲዮን ጌታቸው፣ ማሳሙ ማዳቹና ሊዲያ በለጠን ከምክር ቤቱ መሰረዛቸውን መግለጹ ይታወሳል። ምክር ቤቱ 3ቱ ተወካዮች የታገዱበት ምክንያት ሲጠቅስ የፌደራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በቁጫ ምርጫ ክልል ምርጫ እንዲደገም ውሳኔ ቢሰጥም ምርጫ ቦርድ ውሳኔውን ላለማስፈጸም ያቀረበውን ምክንያት ህግን መሰረት ያላደረገ በመሆኑ ድጋሚ ምርጫ ማካሄድ በማስፈለጉ ነው ብሏል። ይሁን እንጂ የቁጫ ህዝብ ዲሞክራሲያዊ ፓርቲ በምርጫ ክልሉ ምርጫ እንዲደገም የሚያስገድድ ነገር አለመኖሩን በመጥቀስ መንግስት በቁጫ ህዝብ ላይ ከፍተኛ የሆነ የሰብአዊና ዲሞክራሲያዊ መብት ጥሰት እየፈጸመ ነው ሲል በተደጋጋሚ ክስ በማቅረብ ላይ ይገኛል። በፋኖና በመከላከያ መካከል በተደረገው ውጊያ በትንሹ 5 ሰዎች ህይወት ማለፉ ተገለጸ። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ዙሪያ ራሳ ተብሎ ከሚጠራ ስፍራ ረቡዕ ግንቦት 9 ቀን 2015 ዓ.ም በፋኖና በኢትዮጵያ መከላከያ ሰራዊት መካከል በተደረገ የተኩስ ልውውጥ በትንሹ 5 ሰዎች ህይወት ማለፉን የአካባቢው ነዋሪዎች ተናግረዋል። በሸዋሮቢት ዙሪያና አካባቢዋ በተደረገው በዚህ ውጊያ ንጹሃን ዜጎች የሞት ሰለባ ሆነዋል የተባለ ሲሆን ሰላማዊ ሰዎች አካባቢያቸውን ለቀው መሄዳቸውን የተገለጸው በዚህ በሀገር መከላከያ ሰራዊትና በፋኖ መካከል በተከፈተ ጦርነት ሌሎች የሸኔ አባላትና የአካባቢው ነዋሪዎችም ተሳትፈዋል የሚሉት ነዋሪዎቹ በኦሮሞ ብሔረሰብ አስተዳደር ዞንና በሰሜን ሸዋ ዞን መካከል በሚገኙ አካባቢዎች ላይ ከፍተኛ ውጥረት መንገሱን ተናግረዋል። በአካባቢው ሲካሄድ በነበረው የተኩስ ልውውጥ የከባድ መሳሪያ ድምጽ ይሰማ እንደነበረም ለማወቅ ተችሏል። በኦሮሞ ብሔረሰብ አስተዳደር ዞንና በሰሜን ሸዋ ዞን አካባቢዎች በሚከሰቱ ግጭቶች በየወቅቱ የሰው ህይወት እየጠፋ ቤት እየተቃጠለ ሀብት ንብረት እየወደመ የቀጠለ ቢሆንም የፌደራል መንግስቱ በዘላቂነት ሊያስቆመው ባለመቻሉ በርካታ ነዋሪዎች አካባቢ ሰዎች ለቀው እንዲሰደዱ እንዳስገደዳቸው ነዋሪዎች ገልጸዋል። በዚህ አመት ብቻ ከሶስት ጊዜ በላይ በአካባቢው ጦርነት ተካሂዶበታል የሚሉት የራሳና ግድም ነዋሪዎች በአካባቢው ሰላም ያስከብራሉ ተብሎ የተመደቡ የሀገር መከላከያ ሰራዊት አባላት የንጹሃንን ህይወት ከመጥፋት አልታደጉም ማለታቸውን አዲስ ማለዳ አስነብባለች። ምክር ቤቱ በሸገር ከተማ እየፈረሱ ስላሉ መስጂዶች በአስቸኳይ መፍትሄ እንዲሰጠው ለጠቅላይ ሚኒስትሩ ደብዳቤ ጻፈ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በቅርቡ በአዲስ መልክ ሸገር ከተማ ተብሎ በተመሰረተው ከተማ እየተከናወነ የሚገኘው የመስጂድ ፈረሳ አስቸኳይ መፍትሄ እንዲሰጠው የሚጠይቅ ደብዳቤ ለጠቅላይ ሚኒስትር አብይ አህመድ ጽፏል። ምክር ቤቱ በደብዳቤው በከተማ አስተዳደሩ ህገወጥ በሚል በርካታ መስጂዶች እየፈረሱበት እንደሚገኙና በጉዳዩ ላይ ከከተማ አስተዳደሩ ከንቲባ ጋር በስልክ በመነጋገር መፍትሄ ላይ ደርሶ እንደነበር ገልጿል። ነገር ግን የከተማ አስተዳደሩ በረመዳን ወር ለጊዜው የመስጂዶች ፈረሳውን እንዲቆም በማድረግ ከረመዳን በኋላ የመስጂዶች ፈረሳ በአዲስ መልክ በብዛት ቀጥሏል ብሏል። በመሆኑም የመስጂዶች ፈረሳ ጉዳይ በከተማ አስተዳደሩ ህገወጥ ስለተባለ ብቻ በቀላሉ የሚታይ ሳይሆን የህዝበ ሙስሊሙን የሃይማኖት ዋነኛ ህልውና መሆኑን በመግለጽ በአስቸኳይ እንዲቆም ለኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ደብዳቤ መጻፉን ያስታወሰው ምክር ቤቱ ነገር ግን እስካሁን ለደብዳቤው ምላሽ አለማግኘቱን አስታውቋል። በጉዳዩ ላይ በስልክ ለመነጋገር ያደረገው ተደጋጋሚ ሙከራም አለመሳካቱን የገለጸው ምክር ቤቱ ለክልሉ ፕሬዝዳንት ደብዳቤ ከጻፈና በጉዳዩ ላይ በአካል በመገናኘት ለመነጋገር ቀጠሮ እየጠበቀ ባለበት ወቅት ተጨማሪ መስጂዶችን የማፍረስ ተግባር መቀጠሉ የጠቅላይ ምክር ቤቱን አመራር እንዲሁም ህዝበ ሙስሊሙን በእጅጉ ማሳዘኑን ገልጿል። ስለሆነም ጠቅላይ ሚኒስትሩ እንደ ጠቅላይ ሚኒስትርና እንደ ብልጽግና ፓርቲ መሪነታቸው ለመስጂዶች ፈረሳ ጉዳይ አስቸኳይ መፍትሄ መስጠት ሙሉ ስልጣኑ እንዳላቸው በማመን ለችግሩ የማያዳግም መፍትሄ እንዲሰጠው ጠቅላይ ምክር ቤቱ በደብዳቤ ጠይቋል። አድማጭ ተመልካቾቻችን ከኢትዮ ኢምፓክት ሄሎት መረጃዎቻችን ተጠናቀዋል። ቻናላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ አብሮነታችን ይቀጥል። አብራችሁን ስላላችሁ እናመሰግናለን።